ብዙ መስዋዕትነት ሊከፈል ይገባ የነበረውን ቀላል መስዋዕትነት እንዲሆን አድርጎ ብዙ የወገን ህይወት ያዳነ ልጅ ከረመራ ለኢትዮጵያን ሰንደቅ ዓላማ ያውለበለበ ልጅ ለአስር ዓመት ኢትዮጵያ እስር ቤት ታስሯል። እዚህ ታስሮ ሲፈታ እኔ በሱ ስም መቼም ያንን ላሰቃዩ ሰዎች በእውነተኛም ይቅር እንላለን። እሱም ይቅርታ እንዲጠየቅ በዚህ አጋጣሚ መጠየቅ እፈልጋለሁኝ። እና አንድ ነገር ማሳሰብ እፈልገው ወደ ዋናው መፍትሄ ሄዳለሁኝ ባጭሩ፣ በተለይ ለሚዲያ ሰዎችና ለምሁራን። እኔ በነበርኩበት አሜሪካ ዩናይትድ ስቴትስ አንድ እንደዚህ አይነት ትልቅ ጉባኤ ሲደረግ ሰራዊቱ ውስጥ ያገለገሉ አርሚ ውስጥ ወይም ኔቪ ውስጥ ወይም ኤርፎርስ ውስጥ ያገለገሉ ካሉ እነሱ እንዲነሱ ይደረግና እውቅና ይሰጣቸውና እድሜ ለእናንተ እናንተ ባደረጋችሁት ነው ይሄ ሁሉ የሚባል ባህል ይለመድ እና የጥንት ጀግኖች አባቶቻችን መታወስ አለባቸው። እና እኔ እንደ ቀድሞ ሰራዊት አባል ከረመራ ላይ የዚያድ ባሬን ወረራ ካከሸፉት አንዱ ሆኜ እና ያንን ራቁ 700 ኪሎ ሜትር የደቡቡን 300 ኪሎ ሜትር አይከፍሉ መስዋዕትነት ከፍለን ያን አሸንፈን ባይሆን ኖሮ ይህ ስብሰባ ዛሬ አይኖርም ነበረ። እና እኛ የቀድሞ ሀገር መከላከያና ፖሊስ ሰራዊት በማህበር ተደራጅተናል። አሁን የኢትዮጵያን መንግስት የምንጠይቀው ክቡር ዶክተር አብይን ልናግዛቸው እንፈልጋለን። ችግር ያለ ጊዜ አይደለም መፈለግ ያለብን። የባድመና ሽራሮ ጊዜ ተጠለን የነበርን በባብድሬ ተፈልገን መፍትሄ ሆነናል። ከዛ በፊት ግን እኛ ስለተደራጀን እዚህ ቦታ ላይ ተቃዋሚ እውቅና ተሰጥቶን ሀገራችን ማገዝ እንፈልጋለን ነው። ሁለተኛ ልጆቻችን በየውጭ ሀገር ያሉ ለምሳሌ እኔ ልጅ ተስፋ ኢትዮጵያ ዳት ካም የሚላ ብትገቡ ወደ 120 ችግረኛ ልጆችን ፈንድሬዝ አድርጋ መጥታ አልብሳ ነው የሄደችው እና አሁንም ለመርዳት ትፈልጋለች። እና ውጭ ያሉ ልጆቻችን መጥተው እዚህ ፍሪ ሰርቪስ መስጠት፣ ነፃ አገልግሎት መስጠት እንዲችሉ ሁኔታዎች እንዲመቻችሁ እጠይቃለኝ። በዚህ አጋጣሚ አርቲስትና አክቲቪስት ታማኝ በየነ የቀድሞ ሀገር መከላከያ ሰራዊት አባላትን ተረስተንና ተዘንግተን የነበረውን በማስታወሱ ለዶክተር አብይ መልእክት በማስተላለፉ በዚህ አጋጣሚ በኢትዮጵያ ፊት ላመሰግነው እወዳለሁ። እና ሌላው ክቡር ዶክተር አብይ ጠይቀው ነበር $1 በአንድ ቀን የሚል እና ባለቤቴና ልጆቼ እዛው ባሉበት እንትን ይላሉ። እኔም በዚህ አዲስ ዓመት $365 በነገ ዕለት ባንክ አስገባለሁ። ነገ ዝግ ከሆነ ማለቅም እና ሌሎችም ይሄንን እንድናደርግ ነው። እና በመጨረሻም የመሬት ጥያቄ በተመለከተ እኔ የራሴን አባባልን እና ጨርሳለሁ። እና መሬት ይሰጠን እንደዚህ እንደዚህ የሚል ጥያቄ ከመምጣቱ በፊት እነዛ መሬት እኛ መሬት ሲሰጠን መሬት የሚፈናቀሉ ሰዎች ላስቲክ ውስጥ እዛ ጋር እያለቀሱ እኔ እዚህ ጋር ህንፃ እንድሰራ ምንም አልመኝም። እንደዛ አይነት ነገር